ዜናዎቻችን አጋር ነው። እናመሰግናለን። አረጋ ክፍለው ነኝ። ቅዱስ ጊዮርጊስ ከፋሲል ከነማ ያደረጉት ጨዋታ በፋሲል ከነማ 1-0 አሸናፊነት ተጠናቀቀ። ቅዱስ ጊዮርጊስ የውድድር ዓመቱ የመጀመሪያ ሽንፈቱን ያስተናገደበት መርሃ ግብርም ሆኗል። ፋሲል ከነማ ባለድል የሆነበትን ግብ ደግሞ ያስቆጠረው ኦኪኬ አፎላቢ ነው። የዋንጫ ፉክክር ውስጥ ያሉት ሁለቱ ክለቦች ያደረጉት ጨዋታ በዚህ ውጤት በመጠናቀቁ በመካከላቸው ያለው የነጥብ ልዩነት ወደ 5 ዝቅ ማለት ችሏል። ቅዱስ ጊዮርጊስ በ54 ነጥብ ሊጉ ሲመራ፣ ባለፈው ዓመት ሻምፒዮን ፋሲል ከነማ ደግሞ በ49 ነጥብ ይከተላል። ይህንንም ተከትሎ በቀጣይ የሊጉ መርሃ ግብሮች ይበልጥ እንዲጠበቁም አድርጓል። ፋሲል ከነማ በወልቂጤ 2-1 ከተረታ በኋላ ባደረጋቸው 7 ጨዋታዎች በ6ቱ ባለድል ሲሆን በአንዱ ደግሞ የአቻ ውጤት አስመዝግቦ በጥሩ ጉዞ ላይ ይገኛል። ከዚህ መርሃ ግብር መጠናቀቅ በኋላ የሁለቱ ቡድን አሰልጣኞች ተከታዩን አስተያየት ሰጥተዋል። በጣም ጥሩ ነበረ። እንግዲህ እኛ የሚገባንን አድርገናል። ከዚህ በኋላ ያለው እንግዲህ በሌሎች የሚወሰን ቢሆንም እኛ መስራት ያለብንን የቤት ስራ ሰርተናል ብያምናል። ተመልካቹ ያው አንደኛ ሜዳችን ነው። ከሜዳችንም ውጭ ቢሆን ያው የፋሲል ከነማ ደጋፊ ተጓዥ ደጋፊ ነው እና የትም ቦታ አብሮ የሚከተል ነው። ስለዚህ ደጋፊው ይህ ውጤት ይገባዋል። በጣም ጥሩ ነው። በጣም ጥሩ ጨዋታ ተጫውተናል። ማድረግ ያለብን ሞክረናል። የተሻለ ነገር ለማድረግ በትክክል ሁሉ ነገር ሰርተናል። ፉትቦል ነው፣ ይህን መቀበል ነው። መጥፎ ነገር የለውም። በጣም ጥሩ ነገር አድርገዋል ተጫዋቾች። እሱም ጎሏን አስጠብቆ ለመውጣት ስለፈለጉ ከቨሬጅ ሞር ሰጥተዋል። እያየው ነው ጨዋታውን። ጥሩ ጨዋታ ተጫውተናል። መሸነፍና ማሸነፍ ያለ ነው። ይህንን ነገር ይቀበላል። ሌላው ተጠብቆ የነበረው የአርባ ምንጭና የወላይታ ድቻ ጨዋታ ያለምንም ግብ 2-0 በሆነ ውጤት ተጠናቋል። ሁለቱም ቡድኖች ተመጣጣኝ ፉክክር ያደረጉ ሲሆን ለማሸነፍም ጥረት አድርጓል። ወላይታ ዲቻ ነጥቡ 37 በማድረስ በጎል ተበልጦ 4ኛ ደረጃ ላይ ሲቀመጥ፣ በኩል ነጥብ ሲዳማ ቡናንም መከተል ችሏል። አርባ ምንጭ ከተማ ደግሞ በ31 ነጥብ 8ኛ ደረጃ ላይ ይገኛል። ዛሬ ረፋድ ላይ በተደረገ ሌላ ጨዋታ አዳማ ከተማ ሰበታን 3-0 በሆነ ውጤት ማሸነፍ ችሏል። አዳማ ምንም እንኳን በ16ኛው ደቂቃ አጥቂውን በቀይ ካርድ ቢያጣም በጎደሎ ተጫዋች ተጫውቶ ነው 3 ግቦችን ማስቆጠር የቻለም። ከአርባ ምንጭና ወላይታ ድቻ ተጠባቂ መርሃ ግብር መጠናቀቅ በኋላ የሁለቱ ቡድን አሰልጣኞች አስተያየታቸውን ለሱፐር ስፖርት ሰጥተዋል። ያው ፈርስት ሀፍ በተሻለ መልኩ ኳስ ተቆጣጥረን ለማጥቃት ጥረት አድርገናል። ሰከንድ ሀፍ ደግሞ የተወሰነ እነሱ መጀመሪያዎቹ አካባቢ ከነበራቸው አቀራረብ ወጣ ብለው ነበረ። መጀመሪያ ወደ ዞናል ነበር የነበረው። ለእኛ ኳሶችን በኛ ተከላካዮች እንዲሁም በሚድፊልዶች ጊዜ እናገኝ ነበረ። እንደዚሁ ደግሞ በተለይ መጨረሻ ላይ የነበረው ጎል አጋጣሚ ለመፍጠር ጥረት አድርገናል። እኔ ያው ቅድም እንዳልከው አንዷም ነጥብ አንድ የተወሰነ ደረጃ ታሻሽላለች። ከባድ ነው። ተጫዋቾቹ እንዲያ 90 ደቂቃ ጥሩ ፉክክር አሳይተዋል ብዬ ሁለታችን በኩል እና ቀላል ፉክክር አልነበረም። ዞሮ ዞሮ እንግዲህ ትልቁ ነገር ወደ ማች ፊትነሱ ስንታየው መመለሱ ጥሩ ነው። ለቀጣይ ጨዋታ በጎል በኩል ያለን ድርቅ ሊመልስናል ብለን እናስባለን። ከጎን ደግሞ ቃል ኪዳና ምን ይሉ ቢኖር ደግሞ ከዚህ የተሻለ ነበር በጉዳ ስለሌሉ ነው። በአጠቃላይ ግን ተመጣጣኝ ፉክክር ነው የተደረገው። እልህ የተሞላበት ነው። ከፍተኛ ፍላጎት በሊጉ ላይ በከፍተኛ ፍላጎት የሚጫወቱ ሁለት ቡድኖች ናቸው የተጫወቱና ያው ከነበረው የሜዳ እንቅስቃሴ አንጻር ውጤቱ ተገቢ ነው ብዬ አስባለሁ። ይዘን የመጣነውን ነገር እዚህ ሜዳ ላይ ልናየው አልቻልም። ይህ የሆነበት ምክንያት ተዳክሞ የታየንበትን ምክንያት በተለያየ ሁኔታ ማየት እንችላለን። ከምን ሁኔታ እንደመነጨ ሽንፈቱን ያው በጸጋ እንቀበላለን። አዳማም ያው ጥሩ ሲንቀሳቀሱ ነበር። የኔ ልጆች ተመልካች ነበሩ በዚህ ሰዓት ላይ። ስለዚህ እንቅስቃሴውን ያው እንደነበረው የልጆች በጠበቁት ሁኔታ ባለማግኘት ሶስት ጎሎችን አስተናግደን ልንወጣ ችለናል። የመጀመሪያ ጨዋታ በድል መወጣቴ በጣም ነው ደስ የሚል። በዳዋ መውጣት ያው ምንም ጥርጥር የለውም ተጽዕኖ አለው። ዳዋ ግን አሁን ላይ በጣም ከመጨነቁ ቲሙ ውጤት ከማምጣቱ አንጻር በጣም ተጨንቆሎ የሚጫወተውና ጉጉም ስለሆነ ያው ይሄ ነገር ተከስቷልና ከፍተኛ ጫና ላይ ያለው። ያም ቢሆን ግን ባሉት ልጆች እንወጣለን። ጥሩ ጥሩ ልጆች አሉኝ። 26ኛው የአዲስ አበባ አትሌቲክስ ፌዴሬሽን የማራቶን የሪሌ ውድድር ተካሄደ። ውድድሩ ተተኪ አትሌቶችን ከማፍራት ባሻገር ለሀገር ገጽታ ግንባታ ጠቀሜታ እንዳለው የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታው መስፍን ቸርነት ተናግረዋል። መላኩ ቢራራ ተጨማሪ አለው።
በአዲስ አበባ አትሌቲክስ ፌዴሬሽን አዘጋጅነት የሚካሄደው 26ኛው የአዲስ አበባ አትሌቲክስ ፌዴሬሽን ከሞሃ ለስላሳ መጠጦች ጋር በመተባበር የሚያካሄደው የማራቶን ሪሌ ውድድር ተካሄደ። መነሻውን ፍላሚንጎ አድርጎ በዙር ቦሌ መንገድ ወሎ ሰፈር አደባባይ ደርሶ መልስ በተካሄደው ውድድር 8 ክለቦች ተሳተፉበት ሲሆን በሁለቱም ጾታ ከ91 በላይ አትሌቶች ተካፍለውበታል። ውድድሩ ለአትሌቶች የውድድር እድል የመፍጠር ዋና ዓላማ አድርጎ የተነሳ ቢሆንም የተለያዩ ተቋማት ተሳታፊ ቢሆኑበት ለሀገር ምርጥ አትሌቶችን ለመምረጥም ይረዳል ሲሉ የፌዴሬሽኑ ፕሬዚዳንት ተናግረዋል። እንግዲህ ዋና ዓላማው አመታዊ ውድድሮች አሉን፣ እነሱን ማድረግ ነው። ከዛ በተረፈ ደግሞ ለአትሌቶች ለክለቦች ውድድር ምቹ ውድድር ማካሄድና ለብሔራዊ ፌዴሬሽንም ለምርጫ የሚዘጋጁበት ራሳቸውን የሚያዩበት ውድድር ነው። ኢንሹራንሶች፣ ባንኮች፣ የግል ድርጅቶች በርካታ የሆኑ አትሌቶች አሉ። እነሱን እንዲያቅፉልንና ውድድሩን ያማረ እንዲን ለማድረግ ወደፊት ውድድሩን ለአዲስ አበባ አጎራባች የሆኑ ከተሞችን በማሳተፍና የከተማው ነዋሪ የሚሳተፍበት ውድድር በማዘጋጀት መድረኩን ከፍ ለማድረግ ማቀዱን የፌዴሬሽኑ ጽህፈት ቤት ኃላፊ ሀሳባቸውን ሰጥተዋል። አጎራባች ያሉ ክልሎችንም በማሳተፍ አሁን እኛ አሁን እዚህ ክልል ውስጥ ያሉ ብቻ ነው አይደለ፣ እነሱንም ተሳታፊ በማድረግ የማሳደግ ከፍ ማድረግ፣ ከዚህም ባለፈ ደግሞ ክፍለ ከተሞች አትሌቶች የሚሳተፉበት ህዝባዊ ሩጫ የገቢ ማፈላለጊያ ስራ አንዱ ሊሆን ይችላል። ይህንን ስራ ቀጣይ የምንሰራበት ይሆናል ብዬ አስባለሁ። መሰል የጎዳና ላይ ሩጫዎች ተተኪዎችን ከማፍራት ባሻገር ዘርፈ ብዙ ጠቀሜታ እንዳለውና ዘርፉንም ለማሳደግ ድጋፍ እንደሚያደርጉ የተናገሩት የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስቴር ዴታ አምባሳደር መስን ቸርነት ናቸው። የጎዳና ላይ ውድድርን ከፍ ለማድረግ መስራት ብዙ ጠቀሜታዎች ተተኪ ከማፍራት ገጽታ ከመገንባት ባሻገር የቱሪዝም ትልቁ ምንጭ ሊሆን ይችላል። ይህን ውድድር ለማየት ከዓለም ብዙ ሚዲያዎች፣ ብዙ መራጮች፣ ብዙ አይነት አማካሪዎች ሊመጡ ይችላሉ። ውድድሩን ፌዴራል ማረሚያ ቤቶች በአንደኝነት ሲያጠናቅቅ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና መከላከያ ተከታዩን ደረጃ ይዘው አጠናቀዋል። በዚሁ ወደ ውጭ ዜና